ኢትዮጵያ ባለፉት ዘመናት በተለይም በዚህ ትውልድ አጼዎቹ በሚለው ለእነሱ የክብርና ለሌላው የጭካኔ መገለጫ በሆነው ተቀጥላ መጠሪያቸው የሚታወቁት ነገስታትና መንግስታት ስትመራ በነበረችበት ወቅትም እጅግ በርካታ ተቆጥሮ የማይዘለቁና ከእነሱ ወገን ውጪ በሆነው አካልም ኢትዮጵያዊ የሚለው መጠሪያ ሰዎች እንዲጠሉት የሚያደርግ ተግባራት ሲሰሩ እንደነበረ ይታወቃል። በተለይም ኢትዮጵያ የብዙ ሺህ ዘመናት ታሪክ ያላትና የተለያዩ ብሔር፣ ሃይማኖትና ባህል ስብስብ ያላት ሀገር ከመሆኑ አንጻርም ይህንን ሁሉ አስተባብረውና አከባብረው መምራት የሚችሉ መሪዎች እንዲኖሯት ቢያስፈልግም ባለፉት 150 ዓመታት ግን ከአባታቸው አጼ ምኒልክ እስከ ኃይለ ሥላሴም እነዚህን ነገሮች ምኞት ብቻ ሆነው እንዲቀሩ አድርገዋቸዋል። የብዙ እሴቶች ባለቤትና በአንድ ሰንደቅ ዓላማ ስር ተጠልለው ሚሊዮኖች ሆነው የሚኖሩባት ሀገራችን ኢትዮጵያ በእነዚህ ጊዜያት በአጼዎቹ አማካኝነት በአንድ ወገን እምነትና አስተሳሰብ ብቻ የበላይነት እንድትመራና ሌሎች በሀገራቸው እንደ ባሪያ እንዲሆኑም የተደረገበት ሁኔታ በእርግጥ መገርሰስ ነበረበት። ታዲያ ያኔ የእነዚህን አምባገነናዊና ከሰው ልጅ ይልቅ ለውሻቸው ከሚጨነቁ አጼዎች የግፍ አገዛዝ ነጻ ለመውጣትና ሁሉም የሚፈልጋት የጋራ የሆነቿን ትልቋን ኢትዮጵያ ለመገንባት በተደረገው ተጋድሎ ሁሉም ኢትዮጵያውያን እምነት፣ ዘርና ሌሎች ነገሮች ሳይገድባቸው የተቻላቸውን ጥረት በማድረጉ ረገድም የጎላ ሚናም ተጫውቷል። በእርግጥም ሀገር ከማንም ትበልጣለችና እነዚያ አምባገነን አጼዎችም ምንም ያህል በሀገራቸው ዜጎች ይክፉ እንጂ በሀገር ሉዓላዊነት ላይ ግን የነበራቸው አይበገሬነት የሚዘነጋ አይደለም። ጉዳዩ የሰንደቅ ዓላማና የሉዓላዊነት ጉዳይ ነውና ለእነዚህም ማሳያ የሚሆነው ደግሞ ሁሌም የምንዘክረው የአድዋ ድል ነው። ሁሉም ኢትዮጵያውያን በውስጣቸው ያለውን ችግር ትተው ለሀገር አንድነታቸውና ሉዓላዊነታቸው ብሎም ለሰንደቅ ዓላማቸው ሲሉም ተሰልፈው ተዋግተዋል፣ ቆስለዋል፣ ደምተዋል። ሉዓላዊነቷንም አስጠብቋል። ሰንደቅ ዓላማዋንም በኩራት ከፍ ብሎ እንዲውለበለብም አድርገውላታል። በዚህም ምክንያት ይህንን የሚገልጽ በዜጎች መፈቃቀድ እንጂ ሽረት የሌለውና ሁሉንም የሚወክል ጸንቶ የሚኖር የአባቶቻችንን ጀግንነትና መስዋዕትነት ብሎም የነገ ተስፋና የሀገራችንን ልምላሜነት የሚያሳይ እንዲሁም ከሁሉ በላይ ደግሞ የሀገራችንን ሕልውና በውስጡ የያዘም ሉዓላዊነቷን በየተገኘበት የሚያንጸባርቅ ሰንደቅ ዓላማም እንዲኖራትም ተደረገ። ይህ ሰንደቅ ዓላማ ምንም እንኳን ሀገራዊ አንድነት ተሸክሞ የነበረ ቢሆንም ቀደም ሲል ከላይ የጠቀስናቸው የግል ፍላጎት አራማጆቹ ለግላዊ ፍላጎታቸው ሲጠቀሙበትና የአንድ ብሔር እምነትና መገለጫ አድርገውትም ሰንብተዋል። ይህ ደግሞ በሀገራችን ኢትዮጵያ ህብረ ብሔራዊ አንድነት እንዲጠፋም አድርጎትም ቆይቷል። ባንዲራ አሊያም ሰንደቅ ዓላማም ለአንድ ሀገር ሉዓላዊነት ወሳኝ መሆኑም የማያጠያይቅ ጉዳይ ነው። እንደ ሀገር ስትመሰረት መገለጫ ያስፈልጋታል። ይሄ ደግሞ እንደየሀገሩ ስያሜ የሚሰጠው ሲሆን እንደኛ ሀገር ደግሞ ሰንደቅ ዓላማ ይሰኛል። ሰንደቅ ዓላማ ማለት ከሁለት ቃላት የተመሰረተ ሲሆን ሰንደቅ የሚለው ምርኩዝ አሊያም መሰሶ የሚለውን ትርጓሜ ሲይዝ፣ ዓላማ ማለት ደግሞ ምልክት፣ አቋም፣ ስብስብ እንዲሁም የነፃነትና የሉዓላዊነት ምልክት መሆኑ ይነገራል። የእናት ሀገራችን መለያ ደግሞ በአረንጓዴ ቢጫ ቀይ ቀለማትም አሸብርቋል። ይህ ሰንደቅ ዓላማችን ከቀለማቱ ባሻገርም መሀሉ ላይ ትርጓሜ ያለው በቀለማት ያሸበረቀም ኮከብ የያዘ ሲሆንም ተከታዮቹን ትርጓሜዎች በህገ መንግስታዊ ድንጋጌ መሰረትም ይዟል። በኢፌዴሪ ህገ መንግስት አንቀጽ 3 የኢትዮጵያ ሰንደቅ ዓላማ በሚል ርዕስም ተደንግጓል። በዚህ አንቀጽ የሀገሪቱ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫም፣ ከታች ቀይ ሆኖ ከመሃል ብሔራዊ አርማ እንዲኖረውም ደንግጓል። ከዚህ በተጨማሪም በሰንደቅ ዓላማው ላይም የሚኖረው አርማ የኢትዮጵያ ብሔር ብሔረሰቦችና ህዝቦችና ሃይማኖቶች እኩልነትና አንድነት ለመኖር ያላቸውንም ተስፋ የሚያንጸባርቅ መሆኑንም ይገልጻል። በመሆኑም በአሁኑ ጊዜም ሰንደቅ ዓላማችን በህገ መንግስታችን ጥበቃ ያለው መሆኑንም ህገ መንግስቱ ላይ በግልጽ ሰፍሯል። በህገ መንግስቱ አንቀጽ 3 የኢፌዴሪ ሰንደቅ ዓላማ የተቀመጠውን ጠቅላላ መርህ የሰንደቅ ዓላማ ህግ እጅግ አስፈላጊ የሆነው መርሁን ወደ ተግባር መለወጥ ወሳኝ በመሆኑ ከ1987 ጀምሮ እስከ ዛሬ ድረስም የህዝብ ተወካዮች ምክር ቤት ሁለት ዝርዝር አዋጆችንና ሁለት ማሻሻያ አዋጆችን አውጥቶም በስራ ላይ አውሏል። በአሁኑ ሰዓት በስራ ላይ ያለው የሰንደቅ ዓላማ አዋጅ 654/2001 እና ማሻሻያ አዋጅ 863/2006 የወጣና ከዚህ አዋጅ በፊትም የነበሩትን የሰንደቅ ዓላማ ህጎችን የተካ ሲሆን ይህ አዋጅ 6 ክፍሎችና 28 አንቀጾችን ያካተተ ዝርዝር ያለው ህግ ነው። የሰንደቅ ዓላማው ተፈጻሚነት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የግዛት ወሰን ውስጥም የክልል መንግስታትና የከተማ አስተዳደሮችን ጨምሮም በውጭ ሀገራት የሚገኙ ኢትዮጵያውያን በኢትዮጵያ ኤምባሲዎች እናም ቆንጸላዎች፣ የኢትዮጵያ ንግድ መርከቦች፣ ጀልባዎች እንዲሁም አውሮፕላኖች ላይ ተፈጻሚ የሚሆን ሲሆንም በህገ መንግስቱ አንቀጽ 2 ላይ በኢትዮጵያ የግዛት ወሰን የፌዴራሉ አባሎች ወሰን ያጠቃለለ ሆኖም በዓለም አቀፍ ስምምነቶች መሰረትም የተወሰነ መሆኑንም ይገልጻል። ይህ ሰንደቅ ዓላማ የሪፐብሊካኑ ሉዓላዊነትና ህዝቦቿ መፈቃቀር ላይ የተመሰረተ መሆኑን በአዋጁ አንቀጽ 5 ላይም ሰፍሯል። ይህም ማለት ሀገሪቷ ራሷን ችላም በራሷ የምትተዳደርና ያለምንም ጣልቃ ገብነት በህዝቦቿ ፍላጎት የምትመራም ነጻ ሀገር መሆኗን ብሎም ብሔር ብሔረሰቦችና ህዝቦች በፍላጎትና በመፈቃቀር ላይ በተመሰረተ የሚኖሩባት የአንድነታቸው መገለጫ ምልክት ነው። ክልሎች የራሳቸው መለያ የሆነ ሰንደቅ ዓላማ ቢኖራቸውም ሀገራችን በፌዴራላዊ ስርዓት ስለምትመራ የፌዴራሉ ሰንደቅ ዓላማ
ከነሱ በላይ ክብር ያለውና ህብረ ብሔራዊነትን የሚዘክር ብሎ የአንድነታቸው መገለጫና የጋራ ኩራታችን ጭምር በመሆኑ የአንድ ወገንን የበላይነትና ፍላጎት ማስፈጸሚያ ማድረግ በሕገ መንግስቱም ይሁን በኢትዮጵያውያን እጅጉኑ የተወገዘ ነው። በአሁኑ ሰዓት ግን ይህንን ሰንደቅ ዓላማ የግላቸው በማድረግና ከሰንደቅ ዓላማው ይልቅ ራሳቸውን የሀገሪቱ መለያ ማድረግ የሚፈልጉ አካላት ህብረ ብሔራዊ ፌዴራሊዝምን የሚያጎላውን የባንዲራውን ክፍል በማስወገድ የራሳቸውን ትርጓሜ እንዲይዝ በማድረግ ሀገራዊ አንድነትን ለመበታተን የሴራ ፖለቲካ እያራመዱ ያሉ ሰዎች እያንሰራሩ መጥተዋል። እነዚህ ህብረ ብሔራዊ ፌዴራሊዝሙን የሚቃወሙት አብዛኞቹ ከአንድ አካባቢ የተውጣጡና በአንድ የብሔር ማንነት ስር የተሰባሰቡ ሰዎች ሲሆኑም ሁሉንም የሀገሪቱን ክፍል በአንድ ቋንቋና ሃይማኖታዊ ቀለም ጠርንፈው የሚገዙበትን አጻዊ ስርዓት አድናቂዎችና ፈላጊዎች መሆናቸው ግን አጋጣሚ ነው ለማለት አያስደፍርም። አረ እንደውም የቆየ ውስጣዊ ፍላጎትና የረጅም ጊዜ እቅድ ቢሆን እንጂ። በሌላ አነጋገር ራስ ገዝነት በሁሉም ጎን የሚጠየፉት የእኛ የሚሉት ገዢ መደብ እንደ ድሮ ሁሉንም ጠቅሎ በራስ አምሳል ቀርጾ የመግዛት እድሉን በማጣቱ ከሚፈጠርባቸው ቁጭትና ወደፊት እንመልሰዋለን ከሚያስብላቸው ቀቢጸ ተስፋ የተነሳ ነው ብለው የሚያምኑ በርካቶች ናቸው። ይህ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሰንደቅ ዓላማ መሀሉ ላይ የሚገኘው የኮከብ ምልክትም ትርጓሜው በኢትዮጵያ የብሔር ብሔረሰቦችና ህዝቦች እኩልነት እንዲሁም የሃይማኖቶች እኩልነት የሚያንጸባርቅ ምልክት ነው። ይህ ኮከብ የህዝቦች እና የሃይማኖቶች እኩልነትን የሚያንጸባርቅ ትርጓሜ ስላለውም ይህ ኮከብ የሌለበትን ልሙጥ ሰንደቅ ዓላማ የኢትዮጵያ ብለን ልንቀበለው የማንችልበት ምክንያትም ይሄው ነው። እኩልነትን የሚጠየፍ የአንድ ወገንን የበላይነትና የሃይማኖቶችን እኩልነት የማይቀበል ትርጓሜ የያዘ ሰንደቅ ዓላማ የኢትዮጵያ ህዝቦች የሚወክሉበት ሰንደቅ ዓላማ ሊሆን አይችልም። ይህ ደግሞ ከላይ የተመለከትነው የህገ መንግስቱ ትርጓሜና መሬት ላይ ያለው እውነት ነው። ከዚህ ባሻገር ስሌትን ተጠይፎ በስሜት የሚጋልቡ ያለፈውን የጨለማ ዘመን ናፋቂዎች አይንን በሚስማር የወጋ ተግባራቸው ነው። ለሚጠሉትና ይህ ሰንደቅ ዓላማ አይወክለውም ብለው ለሚያምኑት ወገናቸው እንኳን ባይሉም ለህግና ለፍትህ የቆመ የመንግስት አካል ኢትዮጵያ ውስጥ የመጣ ጊዜ በዚህ ጸያፍ ተግባራቸው ሊጠየቁ እንደሚችሉም ማመን እንዳለባቸው ሊያውቁ ይገባል። የልሙጡ ሰንደቅ ዓላማ ፍቅርና ልጓም የሌለው ቀቢጸ ተስፋ ፍላጎታቸው አይናቸውን አውሮት የእናት ሀገራችንን የሉዓላዊነቷ መገለጫ የሆነውን ሰንደቅ ዓላማ በዚህ መልኩ ቀዶና አዋርዶ መያዝ ምን የሚሉት ሀገር ወዳድነት ነው ብለው ቃላት የማይገልጸው ማህይምነትና ታሪክ አለማወቅ እንጂ። ትላንት ጁንታ ምንትስ የሚል ስያሜ የሰጠነው አካል የሀገር ሉዓላዊነትን ደፍሯል በሚል ያን ሁሉ ዘመቻ ፀሐይ ግባት የሚመስል ጦርነት ያወጅንባቸው የትግራዮቹ ህወሓቶች ለዚሁ ክብር ለሆነው ሰንደቅ ዓላማ ራሱን ሳይሰስት የሰዋውን መከላከያ ሰራዊታችን ላይ ጥቃት ፈጽሟል በሚል አልነበረ ምንም። ታዲያ ምን ነው ዛሬ ያለምንም እጅ አዙር ትላንት የአባቶቻችንን ውድ ደም ገብረን ያስወገድነውን ያንን ጨለማ የአጼዎችን ጊዜ ለመድገም በሚፈልጉ ህልመኞች በኢፌዴሪ ህገ መንግስት ስለ ሰንደቅ ዓላማው በተደነገጉ አንቀጾች ውስጥ የተቀመጠውን ህግ በቀጥታ በጣሰ መልኩ ሰንደቅ ዓላማው ላይ ጥቃት ሲፈጽሙ ታይቶ ዝም ማለቱ፣ ይህ ሁኔታ በገደምዳሜም ቢሆን ትላንት በሀገረ ኢትዮጵያ የነበረውን ህብረ ብሔራዊ ፌዴራሊዝምን አጥፍተውም አህዳዊ ስርዓት ሊገነቡ ነው የሚለውን ሀሜት እውን እንዳያደርገው የሚለው ሀሳብ እየተንሰራፋና ለሀገራችን ሰላምና እድገት ለሃይማኖታችን እኩልነትና ለብሔር ብሔረሰቦች ነጻነት ህብረ ብሔራዊ ፌዴራሊዝም ትልቁ ምሰሶ ነው ብለው ለሚያምኑ ለበርካታ ወገኖች ስጋትም ሆኗል። ያም ሆነ እኛ የምናውቀው የኢትዮጵያውያን ሰንደቅ ዓላማ በአረንጓዴ ቢጫ ቀይ ቀለማት አሸብርቆም በመሃሉ የሁላችንንም እኩልነት የሚዘክረውን ኮከብ የያዘው ነውና ከዚህ ውጭ ያለው ኢትዮጵያውያንን ስለማይወክል የዚህ ድርጊት ባለቤቶች ከድርጊታቸው ይቆጠቡ፣ የአጼዎችንም ታሪክ የመድገም ፍላጎታቸውን ልጓም ያበጁለት፣ ህብረ ብሔራዊ አንድነታችንና እኩልነታችንን ያክብሩም፣ የነገዋን ትልቋን ኢትዮጵያን አብረን እንገንባ፣ የአፍራሽነት እጃቸውን ይሰብስቡ መልእክታችን ነው። ዜጎቿን በእኩል የምታይ በመከባበር ላይ የተመሰረተ የሃይማኖትና የብሔር እኩልነት ሰፍኖባት ለዜጎቿ ተስፋ የምትሆን በሁሉም ረገድ የተሳካላትን ታላቋን ኢትዮጵያ ገንብተን ጠላቷ ፈርሶም ሰንደቋ ከፍ ብሎ የሚውለበለብላትና የምንመኛትን ትልቅ የነበረቿን ሁሉን የምታካት ወደፊትም ትልቅ የምትሆኗን ሀገር እንድናይ ደግሞ ምኞታችን ነው። ሐሺም አብዱላ ነበርኩኝ። ሰላም።